የመጀመሪያው ነገር ማለት እኛ ጋር ላይ በአብዛኛው ያው ሲመጡ አንዳንድ ጊዜ መርጠውት ላይሆን ይችላል፣ ተገደውም ሊሆን ይችላል። ተማሪዎች ይመጡት ግን ያንን ከገቡበት በኋላ ሙያውን መውደድ አለባቸው። መጀመሪያ ኢንቫይሮንመንቱንም ያው ለመውደድ መሞከር አለባቸው። ምክንያቱም ሙያውን መውደድና አካባቢውን መውደድ ከሌለ ላይፍ ራሱ ሊያስጠላቸው ስለሚችል፣ ስለዚህ እነዚህ ነገሮች መውደድ አለባቸው ነው የመጀመሪያው እንትን የሚሆነው። በእኔ እይታ እንደጠበኳቸው አልነበሩም። ማለት እንደገቡበትም ዩኒቨርሲቲ ደካማ ጀመ የነበረበት እና ከኔ ደግሞ ለየት ያሉ ወይም ደግሞ ጠንካራ ያሉ ነገሮች የሚጠበቁበት ኢንቫይሮንመንት ሆኖ ያገኙት። መጀመሪያ እዚህ ከመግባቴ በፊት ቅራቶችን በደንብ አዳብሬ የምቀራበት ሌላም ነገሮችን የምማረበት ነበር ኤክስፔክቴሽን እና ግን ፍጹም እንደሰው ነው ላገኘው አልቻልኩም። አጋጣሚ ሆኖ ያው የደረሰኝ ጅማ ዩኒቨርሲቲ ነው። ያው ሙሎት ሁለተኛ ነው። አሪፍ ነው ገምቼ ነበር። ጎንደር ነው እንደደረሰኛል። እሺ፣ ጅማ የሙስሊሙ ማህበረሰብ በጣም ይበዛበታል እና የሙስሊም ጀማው ጠንካራ ነው። አየሩ ሞቃታማ ነው። አዎ፣ አሪፍ ቦታ ነው የደረሰኝ። ከሌሎች አንጻር ሌሎች ብዙ ያልፈለጉት ዩኒቨርሲቲ ነው የደረሳቸው። እኔ ያው የጠበቅኩት ነው። አሪፍ ዩኒቨርሲቲ ነው የደረሰኝ። ያው በጀማውም ብዬ እንትን ስላልኩ አሪፍ ዩኒቨርሲቲ ነው የደረሰኝ። ያው ዩኒቨርሲቲ ያው ስትገባ የአንዱን ባህል አንዱን ማክበር አለበት። የአንዱን ልምድ ያው ልምዳችን ሼር እያደረግን ነው። ያው ያለፈ ነገር ሲኖር ደግሞ መወያየት ነው እንጂ ወደ ግጭት ምናምን እንትን ማለት መድረስ የለበትም። ያው የአንዱን ባህል እኔ ያለኝን ባህል እነሱ አስተላልፋለሁ፣ እነሱም ደግሞ እንትን ይላ እየተከባበረን እየተቻቻለን መኖር ነው። አንድ ላይፍ እየኖርን ስለሆነ ተቻችለን መኖር ነው ያለን። ያው ይህ ምስታስብ መጀመሪያ ዩኒቨርሲቲ ስትገባ ከብዙ አይነት የተለያዩ ሰዎች ጋር የምትገናኙ ያን ቅድመ ዝግጅት አድርገን መነሳት ያለብን እያን አሳምረ መጀመሪያ ምርጫህ ማሳመር ነው። ያው ዩኒቨርሲቲ ማለት እጠቀማለሁ ካልክ በጣም እጠቀምበት ነው። በዛው ልክ መጥፊያም ስለሚሆን አስበ መግባት ነው። ይህን መጀመሪያ ያው መጀመሪያ የሚያስፈልጉ ጓደኛ ነው። ለሁሉም ነገር የሚያስፈልግ ለትምህርትም ሆነ ለዲንህም የሚያስፈልግ ጥሩ ጓደኛ ነው፣ ወደ ፈለግበት እንዲመራ። ተማሪው ምን ይሸወዳል መሰለህ? ለማጥናት እያለ አዳር ለማጥናት እያለ ጫት ወደ ጫት ወደ እሱ ይገባል። ከዛ መራቅ ነው ያጥናነው። ሲስተምን መቀየር አለብህ። እስክቀየረው ድረስ መላመድ ያው ግድ ነው። ወደ እሱ እስከመግባት እሱ ይሻላል በሚል ነው ያጠናነው። ሲስተምን እንደ ሰዓቱ አድርገህ መውሰድ ነው። እዛ የሚደርስን ማለት ፊልዱም ፍሬሽ ኮርስ ምናምን ተማሪ ስለሆንክ የሚሰጥ ፊልድ ስለማይታወቅ በኋላ በውጤት ስለሆነ ያን አመሻሽተ መሄድ ደግሞ ያንተ ክህሎት ጠይቋል። ያንተ እንትን ይህን ያው እንትን ካልክ የፈለግከውን ያክል ማድረግ እንትን ማንም አይገድብም። ያሰብከውን ለማሳካት ያው ግብ ማድረስ ነው። እግረ መንገዱንም ደግሞ ልክ ወደ ዲፓርትመንት ከገቡ በኋላ ብዙ ጊዜ ተማሪው የማይጠቀመው ነገር ልክ ዲፓርትመንቱ ተቀብሎ ልክ ወደ ትምህርት እንዲገቡ ነው የሚያስብ የሚመስላቸው። ዲፓርትመንቱ ግን በዛው ልክ ተማሪዎቹ የተሻለ ነገር እንዲሆኑ አካባቢውን እንዲላመዱት ብዙ ጥረት ያደርጋል እና ጠጋ ብለው መጠየቅ አድቫይዘሮች አላቸው። አድቫይዘሮቻቸውን ቢጠይቋቸው ሁሉንም ነገር ያስረዷቸዋል፣ እንዴት መሄድ እንዳለባቸው፣ ወዴት መሄድ እንዳለባቸው። አብዛኛውን ነገር ስለሚያሳዩቸው ቀላል ይሆንላቸዋል ላይፋቸው ብዬ አስባለሁ። ያው ከቤተሰብ ስትነጠል ያው ይከፋቸዋል፣ ግን ያው ጅማ በመድረሱ ደስ ብሏቸዋል። አሪፍ ጠንካራ ቦታም ስለሆነ ጠንካራ ዲን ያለበት ቦታ፣ አሪፍ ትምህርት የሚሰጥበት ቦታ ስለሆነ ያው ደስ ብሏቸዋል። አጋጣሚ ሆኖ እኛ ግቢ ላይ ያው በጣም ትንሽ ቁጥር ያለው ተማሪ ስላለ ብዙም ለመተዛዘብ ራሱ የሚመች አይደለም። እንደ አጋጣሚ ሆኖ ደግሞ እኛ ብዙ ጊዜ እዛ አካባቢ መኖሪያችን ያደረግነው ከጀማ ጋር ስለሆነ ወይም ደግሞ የጀማ ዶርም ነው የምንጠቀመው እና ተመሳሳይ ሃይማኖት ካላችሁ ተማሪዎች ጋር ነው የምንሆነው። ሜይ ቢ እንደ ባህል ደግሞ ተቀራራቢ ከሆኑ ባህሎች ጋር ነው ያው ከአንድ አካባቢ ከተመሳሳይ ቦታ ላይ የሚመጡ ተማሪዎች ጋር ነው አንድ ላይ የሆነ የምናሳልፈው እና ብዙም ቻሌንጅ አልሆነብንም። ያው እንደ አዲስ አበባ ነዋሪ ብዙም ቻሌንጅ ይፈጥርብኛል ብዬ አላስብም። ካምፓሱ ለየት ይላል። እዚህ የእኛ የምንማርበት ዲፓርትመንት ኢአይቢሲ የሚባለው ወይም ደግሞ የኢትዮጵያ ኢንስቲትዩሽን ኦፍ አርኪቴክቸር ኤንድ ኮንስትራክሽን ዴቨሎፕመንት የሚባለው እና ሶስት ዲፓርትመንት ብቻ የሚሰጥበት አርበን ዴቨሎፕመንት፣ አርኪቴክቸር እና ኮንስትራክሽን ቴክኖሎጂ ማኔጅመንት ብቻ ስለሆነ በጣም ትንሽ ተማሪዎችን ነው እዛ አካባቢ ያሉት እና ከዛም አንጻር በተለይ አሁን ተማሪዎቹ ወደ ዩኒቨርሲቲ ሲገቡ ያው እስከ ዛሬ የነበረው እንደገቡ ዲፓርትመንት ያውቃሉ፣ ወደዛ ነገር ይገቡ ነበረ እና ምንድነው የሚደረገው ያለፈ ልክ ሁለተኛ ዓመት ሶስተኛ ዓመት ባቾች አሉ እና አሁን በእኛ ልምድ ምንድነው የምናደርገው እነዚህ ሲኒየር ባች የሚባሉት ራሳቸው ኦርጋናይዝ ያደርጉና ተማሪዎቹን ዌልካም ያደ ፕሮግራም ይጠሯቸዋል። ለምሳሌ አሁን እሱ አሪፍ ልምድ ነው። እዛ ጋር የተወሰነ ይተዋወቃል። ከዛ ቀስ እያሉ የመግባባት ነገሮች አሉ። ግን
አሁን እንደዛ እንኳን ፕሮግራም ባይኖር ምን ማድረግ ይቻላል? በርግጠኝነት ሲኒየርህም እንደው አንድም ሁለት መታቀው ሰው ሊኖር ይችላል ወይ አንተ ጓደኛ ያቀል ቀስ ብሎ ያንን እየቀረቡ ጓደኛ ይሆኑ ምን እናድርግ ምን ላይ ትኩረት ብናደርግ የትኛው የተሻለ ነገር እንትን ማ ጊዜን አብዛኛው የትኛው ላይ ባጣፋ የተሻለ ነው የሚለውን ነገር መጠየቅ ይችላል መነጋገር ይችላል እንዴ ዌልካም ነገሮች ካሉ ግን መገኘት እና እንደውም የተለያዩ አክቲቪቲዎች አሉ በነገራችን ለዩኒቨርሲቲ ላይ ያው ብዙ አንደኛ መስሎን ስለማናቃቸው እንጂ ከበባት አሉ ምናምን ነገሮች አሉና እነዛ ከአካባቢ መሳተፉ ሰዎች እንድታቅ ያግዛል ከዛ በኋላ ምን ላይ ነው ፎከስ ማድረግ ያለብኝ የትኛውን ላጥና የትኛውን ድልበል ያው ማይጠና ነገር ባይኖርም የፎከስን በደንብ ሊሚት ለማድረግ ይጠቅማል አዎ በተወሰነ መልኩ እኔም ወደ ከፍሬሽነት ወጣ ካልኩኝ ጀምሮ ሰከንደር ጀምሮ የተወሰኑ እንቅስቃሴዎችን በግልም እንደጀማም የሆነ ነገሮች እናረጋለን ፍሬሽ ተማሪዎች ወደ ግቢ ጆይን ሲያደርጉ ማለት ነው እና ያው ብዙ ጊዜ ሲገቡ አዲስ ይሁንባቸዋል ኢንቫይሮንመንቱ አሳሳሽ ተማሪዎችም ይኖራሉ ወዳልሆነ ቦታ የሚያመላክቷቸው ማለት እነዛ ነገሮችን ለመታደግ ሲኒየር ተማሪ ያው ኮንታክቶች ስልኮችን እየተቀበለ ፍሬሽ ተማሪዎችን ትሪት ለማድረግ ይሞክራል ከዛም ባለፈ ደግሞ ትምህርታቸው ላይ በመናየት መልኩ ጥሩ ውጤት ማምጣት እንዳለባቸው በጥሩ መልኩ እንዴት መሳለፍ እንዳለባቸው ጋይዳንስ ይሰጣል እንደግልም ያው ተሳትፎ አድርግ ነበር በተወሰነ መልኩ እና ያው ሌላም ቦታ ያሉ ልጆች እንደዚሁ አዳዲስ ተማሪዎች እንደ ጀማም ሊሆን ይችላል በግልም አስዋጽኦ ማበርከት ይኖርብናል አዲስ የሚገቡ አዲስ ኢንቫይሮንመንት የሚሆንባቸው ተማሪዎች በብዛት ስለሚመጡ እዛ አካባቢ ላይ እነዛን በማላመድ አመጋገቡላ ሊሆን ይችላል ሌላ አለባበስም ሊሆን ይችላል አንዳንድ አካባቢ ላይ ሞቃታማ ሆኖ እዚህ ወፈር ያለ ብርድ ልብስ ይዞ ሊመጣ ይችላል እዛ አካባቢ ላይ እና ያን ነገር ራሱ አዳፕት እንዲያደርጉ ከመናገር ከመምከርም በዘለለ ብዙ ነገሮች ማድረግ ይቻላል አዎ በመጀመሪያ ወሳኙ ነገር ኢስላሚክ ዲንን ማወቅ ነው መጀመሪያ እንትም ነው ማለት እንደ ከትምህርቱም የሚደረስበት በዲኑ ተሳገዙ ሰላተንም ቁርአንም ከያዝክ ሀዲስም ከያዝክ ሌሎቹ አይከብዱም ይቀላሉ ብዬ አስባለሁ ሰዓትና ጊዜ ነው ማጣቀምን መወሰን ያለብን ያን ካላወቅ ወደ ነፈሰበት እንትሆን ማለት ወደ አልፈለግኩ አቅጣጫ እንትመራ ማለት ያን ያናዳት ማረገበል ነገ ጓደኛ ከመረጥ ከሱሱም ከምንም ስለቃለ ያሰብከው ለማሳካት ይደርስናል ያን ያው ዩኒቨርሲቲ ከገባችሁ በኋላ ያው ወደ ሌላ ቦታ ከመሄዳችሁ በፊት መስጊድ ላይ እንት ማለት አለባችሁ ያው ጀማው እዛ የሚቀበላችሁ ጀማ አሪፍ አቀባበል ያደርጉላችኋል ወደ እነሱ መሄድ ይችላል ሌላ ቦታ ከመሄድ እና ሁላችሁም ወደዛ ብትሄዱ አሪፍ ነው ካምፓስ ላይ ብዙ ነገሮች ይለውጣል ራሴም ላይ ሌላም ጓደኞችም ላይ ተመለከትኩት ነገር ስላለ በሲኒየር ደረጃ ብቻ ሳይሆን እኛ ሲኒየር ሆነ ፍሬሽ ሆኖ ተማሪው ሲገቡ መጀመሪያ ሊኖራቸው የነበረው እዛ ሜቢ አህላቅም ሊሆን ይችላል ስነ ምግባርም ሊሆን ይችላል ከዛ በኋላ ደግሞ በቀስታ ደግሞ የሚመጡ ነገሮች አሉና ያ ነገር ብዙ ጊዜ የሚፈጠረው ሜቢ ከጀማ ጋር አለመደመር የሌላ እምነት ተከታዮች ወይም ደግሞ ትንሽ እነዚህ እንፈነዳለን የሚሉ አይነት ሰዎችን ስታይል ለመከተል ሲሞክሩ እንመለከታለንና በተጨባጭ ነው የተመለከትኩት የሰፈር ልጆች ሆኖ እዛ ግቢ ፍሬሽ ሆኖ ሲገቡ የተመለከትኩት ነገር አለ መጀመሪያ ሲገቡ በጣም ዲሲፕሊንድ ሆኖ ከዛ በኋላ ደግሞ አለባበሳቸው ሌላ ማን ያና ነው ስራታቸው በሙሉ ሲቀየር ነው ያለንና እንደዛ ነገር እንዳይከሰት ቤተሰብም የተወሰነ ቤት ላይ ቢያንስ ረቆ እንኳን በሄዱ ያለውን ነገር በተወሰነ መልኩ ጋይድ ማድረግ ይጠበቅበታል ብዬ ነው ማሰቡ ከዛ በተጨማሪም ደግሞ ልጆች ልክ ዩኒቨርሲቲ ላይ ጆይን እንዳደረጉ ቶሎ ብለው ወደ ጀማ ለመግባት መሞከር ከዛ ቢያንስ የተወሰነ ነገር ያቃልላል እዛ ጀማ ላይ መሳተፍ አንደኛ ፈተና ላይ የጀማ ልጅ ምን ቀድሞ የትኛው ፈተና በምን አይነት መልኩ ሊወጣ ይችላል የሚለውን ቀድሞ ስለሚያስረዳ ተቸጋሪም ያለ አጠናንም ለምንም ይረዳል እና ይሄ ነው የኔ ምክር ማለት ምንም ብዙ የሚከብድ ነገር የለውም ያው እስካሁን የመጣውበት ነገር ነው በብዙ ነገር ከተለያየ ሰው ጋር ኖር ያለው አልፍ ያለው ጓደኛም ብዙ አለኝ ለዛ ምንም የሚያስጨንቅ ነገር የለውም ምንም ነገር ቢለኝ ችግር የለውም እምነትም ቢሆን ያው እኔ ዶርም ውስጥ ሶስት ሙስሊም አለ ከኔ ጋር ሶስት አለና አራተኛው ክርስቲያን ነው ችግር የለውም በብሔርም ብንቅ ምንም ችግር የለውም ያው አብረን መሄድ እንቀጥላለን እንደኔ አሳሰብ አንድ ተማሪ ወደ ዩኒቨርሲቲ ሲገባ ማለት ትንሿ ኢትዮጵያ ነው የገባው እስከማውቀው ከሁሉም አሳሰብ ከሁሉም ባህል ከሁሉም ብሔር ከሁሉም አካባቢ የመጡ ተማሪዎች ጋር ነው የሚገናኘውና ምንድነው ቢቻል አሳሰቡ ሰፋ ማለት መቻል አለበት ልክ ይሆን አገራዊ ሳቤ አንተም ብትመጣ እኔም ብመጣ ሁላችንም አንድ ነን ስለዚህ ማቅረብ መቀራረብ መቻል አለበት የግድ እኔን የሚመስለኝን መጠበቅ መፈለግም የለብኝም
ያው ምንም አትጨናነቁ ነው የደረሳችሁን ቦታ የፈለገው ሩቅ ቢሆንም ዋናው መማራችሁ ነው ምንም የሚያስጨናንቅ ነገር የለም ያው ትምርታችሁን በደንብ ብርታችሁ ተማሩ የመጀመሪያው ነገር ተማሪ ወደ ግጭት ራሱን አለማስገባት በተለያዩ ግጭቶች ሊነሱ ይችላሉ በተለያየ መንገድ ቢቻል እኔ አሁን ማደርገው በቃ ምንም ነገር ይሁን ራሴው ወደ ግጭት አላስገባም ግጭት ወዳለበት ቦታ አልሄድም ድንገት ወደ ነገሩ ወደ እኔ ከመጣ ግን ሰላማዊ ነገር ተጠቅሜ ለመሸሽ ሞክራለሁ ምክንያቱም ዩኒቨርሲቲ ላይ ያለሁት ሴኩሪቲ የሆነ ግቢ ነው ብዙ ያን ነገር የሚያረጋጋ አካል አለ ስለዚህ እኔ ፎከስ ማድረግ ያለብኝ እዛ ነገር ላይ አይደለም እኔ ትምህርቴ ላይ ነው ፎከስ ማደርገው ትምህርቴ ላይ እኔ አልገባም ወደዛ ቢችል እንደውም ወደዛ የሚሄዱ ሰዎችን ምን ያደርግልናል ይሄ ሌላ ነገር ነው እኛ ትምህርት ላይ ነው ፎከስ ማድረግ ያለብን ነው የኔ አቋም ስለዚህ ወደ ግጭት አለመግባት ግጭቶች ከተነሱ ደግሞ ለሚመለከተው አካል እንዲያር በራሴ በኩል ኃላፊነቴን መወጣት እንዲያ ነገሮች አሉ ሶልቭ ይደረጉ ያው ሁሉም በዚህ አመት ዩኒቨርሲቲ ላይ ምንም ብጥብጥ እንዳይኖርና አሪፍ የመማር ማስተማር ሂደት እንዲኖር ነው መመኘው ለሁሉም ተማሪዎች ማለት አዲስ ወደ ዩኒቨርሲቲ ስንገባ ብዙ ጊዜ ከትምህርቱ በላይ ግን እኛን የሚጎዳን ጭንቀቱ ነው ዩኒቨርሲቲ ሲባል በጣም አክብደን ነው መናየው ትምርቱ ይከብደናል እንወድቃለን አብዛኛው ስለዚህ የሚያስጨንቅ ነገር የለም ቀላል ነው ብቻ ግን ጥሩ ጓደኞችን ቀረብ